በዓለማችን ታላቁ የኢኮኖሚ ድቀት ሆኖ ታሪክ መዝግቦታል። የ1930ው የኢኮኖሚ ቀውስ The Great Depression። ለቀውሱ በመክንያትነት ከመጠቀሱት መካከል ሀገራት በከፍተኛ ሁኔታ ታሪፍ መጨመራቸውና ሀገራት የምርት ገደብ ማስቀመጣቸው ይጠቀሳል። ይህንን ተከትሎ የዓለም ንግድ ግንኙነት 50 በመቶ ቀነሰ። እናም ከፍተኛ የሆነ ስራ አጥነትና የኢኮኖሚ ችግር ተከሰተ። የዓለማችን በሁለተኛ የዓለም ጦርነት ትታመስ ጀመር። የዓለም መንግስታትም ለሚከሰቱ ግጭቶችና ጦርነቶች መሰረታዊ ምክንያቱ ኢኮኖሚ መሆኑን መግባባት ላይ ደረሱ። እናም ሁለተኛ የዓለም ጦርነት በለስ የቀናቸው አሜሪካ፣ እንግሊዝና ሌሎች የተለያዩ ተቋማትን ለመመስረት ሐሳብ እንዳመነጩ ተንታኞች ይገልጻሉ። አጠቃላይ የታሪፍና የንግድ ስምምነት ለ48 አመታት ዘለቀ። አጠቃላይ የታሪፍና የንግድ ስምምነት የዓለም አቀፍ የንግድ ስርዓት በድርድር እንዲካሄድ ምቹ ሁኔታንም ፈጠረ። የመጀመሪያው ዙር ጄኔቭ የተካሄደ ሲሆን በዋናነት ድርድሩ የታሪፍ ቅነሳ ላይ ነበር። በወቅቱ 23 ሀገራት ብቻ ናቸው የተሳተፉት። እንዲህ ያለ 8ኛው የኢራጓይ ዙር ከ1986 እስከ 94 የሰነበተ ነበር። በተለይም በኢራጓይ ዙር የአጠቃላይ ታሪፍና ንግድ ስምምነት ኃላፊነቶች ሰፋ ብሎ መጣ። ለአብነትም የአገልግሎት ዘርፍ፣ የአምራይ ንብረት መብትና የኢንቨስትመንት ጉዳዮች ይተከሳሉ። የዓለም አቀፉ ንግድ ስርዓት ቀደም ባሉ ጊዜያት በአብዛኛው ያተኮረው በእቃዎች ንግድ ላይና በታሪፍ መቀነስ ዙሪያ ነበር። እስከ 1970ዎቹ ድረስ የአገልግሎት ንግድ በሀገር ውስጥ ህጎች ብቻ እንደሚገዛ ይታሰብ ነበር። በቶኪዮ ዙር ድርድር የአሜሪካን ኩባንያዎች መንግስታቸው ላይ ግፊት ያደርጉ ስለነበር የአገልግሎት ንግድ ስለሚካተትበት ሁኔታና ሊብራላይዝ ስለሚደረግበት ሂደት ሐሳቦች መሰንዘር ጀመሩ። በመጀመሪያው ገደማ ውይይቱ ቀዝቃዛና እንቅስቃሴውም የአገልግሎት ዘርፎችን በማጥናት ዙሪያ ያጠነጠነ ነበር። በ1984 25 የበለጸጉ ሀገራት ድርድር ተካሂዶ የአገልግሎት ንግድና ስምምነት እንዲኖር ፍላጎት ያላቸው መሆኑን ገለጹ። 23 የሚጠጉ ታዳጊ ሀገራት በህንድና ብራዚል መሪነት አዲስ ዙር ድርድር የሚያካሂዱት የአገልግሎት ዘርፍ በአጀንዳው ካልተካተተ ብቻ እንደሆነ አሳወቁ። በአማራጭነትም ከሁለቱ የተውጣጡ 21 ሀገራት ከጋት ውጪ እንዲካሄድ ሐሳብ አቀረቡ። በመጨረሻም የኢራጓይ ዙር ድርድር ውጤት የሆነው የአገልግሎት ንግድ አጠቃላይ ስምምነት ህጉን ሀገራት የገነቡትን ግዴታን ጨምሮ ስምምነት ላይ ሊደረስ ተችሏል። ስምምነቱ ሁሉም ሀገራት ባሰቡት መልኩ ባይጠናቀቅም አንድ እርምጃ ወደፊት መሄድ ያስቻለ ነበር። ኢትዮጵያ የሊግ ኦፍ ኔሽን አባል በመሆን ከአራቱ የአፍሪካ ሀገራት አንዷ ስትሆን የዓለም ባንክና የዓለም አቀፍ የገንዘብ ድርጅት አባል ነች። ኢትዮጵያ ሊግ ኦፍ ኔሽንን ጨምሮ የብዙዎቹ የዓለም አቀፍ ድርጅቶች መስራች አባል ሆና ሳለ ለምን ከያኔው ጋት አባልነት ተገላ ቆየች የሚለው ጥያቄ መነሳቱ አልቀረም። በሌላ በኩል ደግሞ ሀገራችን በጊዜያዊነት የታሪፍና ንግድ አጠቃላይ ስምምነት ጋት ስብሰባዎች ላይ ስትካፈል እንደቆየች መረጃዎች ይጠቁማሉ። ለአብነትም እንደ አውሮፓውያኑ ዘመን አቆጣጠር በ1956 በሸቀጦች ችግር ህጎች ክርክር ተሳትፋለች። በ1967 አባል ያልሆኑ ሀገራት የንግድ ድርድር ኮሚቴ ተሳትፎ እንዲያደርጉ ለተደረገው ጥሪም አዎንታዊ ምላሽን ሰጥታለች። እንደ አውሮፓውያኑ ዘመን አቆጣጠር እስከ 1984 ድረስም በታዛቢነት ስትሳተፍ ቆይታለች። እነዚህ ተሳትፎዎች አድገው ኢትዮጵያን ለምን ወደ አባልነት ደረጃ አላደረሷትም ለሚለው የተሰራ ጥናትም ሆነ ሰነድ ለጊዜው ባለመገኘቱ እውነተኛ ምክንያቱን ለማወቅ አዳጋጅ ይሆናል። ጋትን ተከትሎ የዓለም ንግድ ድርጅት በ1991 ተመሰረተ። በአሁን ወቅት የዓለም ንግድ ድርጅት 164 ሀገራትን በአባልነት የያዘ ሲሆን 96 በመቶ የዓለም ንግድን ይሸፍናል። መቀመጫውን ስዊዘርላንድ ጄኔቭ ያደረገው የዓለም ንግድ ድርጅት 94 በመቶ ገደማ የህዝብ ብዛትን ሸፍኗል። የዓለም ንግድ ድርጅት
አላማዎች ሀገራት የህዝቦቻቸውን የኑሮ ደረጃ ከፍ ለማድረግ ስራ አጥነትን መቀነስ የቃዎችና የአገልግሎት ንግድና ምርት እንዲስፋፋ ሁሉንም ተጠቃሚ የሚያደርግ የታሪፍና ሌሎች የንግድ መሰናክሎችን መቀነስ በአባል ሀገራት መካከል የሚፈጠሩ የንግድ አለመግባባቶችን መፍታት ለአባል ሀገራት የንግድ ፖሊሲዎች ጉዳዮች የቴክኒክ ገዛና ስልጠና መስጠት ናቸው። ከአለም ንግድ ድርጅት በተገኘው መረጃ መሰረት እንደ አውሮፓውያኑ ዘመን አቆጣጠር ጥር 30/2020 ተቋርጦ የነበረው ወርኪንግ ፓርቲ ሚቲንግ ዳግመኛ ተጀምሯል። የኢትዮጵያ ልዑካን የአባልነት ሂደት እስከ 2021 መጨረሻ ድረስ እንደሚጠናቀቅ ከአባል ሀገራት ጋርም በጋራ እንደሚሰሩም ቁርጠኝነታቸውን አሳውቀዋል።